በደንብ አድርጌ እንዳትጠራ እንዳትጠራ ጨረስከኝ ነው አቶ ሞገስ? ምን አድርጌ ነው እሱ ደግሞ ትግስትሽን ማስጨረስሽ? ከዚህ በላይ ምን ልታደርገኝ ፈለክ? ሐሳብህ ሊሆን እንደማይችል ከነገርኩ በኋላ ጭራሽ ብሶብ እየተከታተልክ ለምን ታስቸግረኛለህ? አንቺስ ምን አለበት ብትረጅኝና ጥያቄን ተቀብለሽ ከስቃይ ብትገላግኝ? ማለት የተረዳኛል መሰለኝ። ባለ ትዳር መሆኔን ባለቤቴን ደግሞ በጣም የማፈቅር ሴት እንደሆንኩ ስለዚህ ጥያቄህን ልቀበል እንደማልችል ደጋግሜ ነግሬሃለሁ። አዎ ነግረሽኛል። እና ግን አላመንኩሽም። አላመንከም? ጥሩ እንሂድ። የት ነው ስም እንሂደው? እንሂድና ባለቤቴን ላስተዋውቀ። እንዲ አብደሻል እንዴ ማህሌት? አላበድኩም። እና ካላበድሽ እዛ ወስደሽ ምን ልታደርጊ ነው? ልታደባደቢ? አይ ማረጋገጥ የፈለግ ስለመሰለኝ ነው። አዎ አሁን የተግባባን ይመስለኛል። ሀሳብህ ትዳሬን አፍረሰ የምሳሳለትን ቤተሰቤን መበተን ካልሆነ በስተቀር ፕሊስ ተወኝ። አይ ካልክ ደግሞ ለፖሊስ አመለክታለሁ። ምን? አንድ ነገር ልጨምርልህ። ባለ ትዳር ባልሆን እንኳን ይቅርታ አድርግልኝና አንተን በፍጹም ለፍቅር የምመርጠው ወንድ አይደለህም። ማለት ስላላወቅሽኝ ነው። በደንብ ብታውቂኝ እርግጠኛ ነኝ ሀሳብሽን መቀየርሽ አይቀርም። ጤና የለውም። ቆይ ምንድን ነው የምናደርገው ልጄ? ጉዳዩ ቀላል ስለሆነ ተጣርቶ ትፈታለሽ ብሎኛል ፍሬዘር። እንግዲህ እግዚአብሔር ያውቃል። ወይኔ ወይኔ ልጄ፣ እስቲ ልጅ ፍሬዘርን ሄጄ ላናግረው። ወጥቶ ይሆን? ምንድን ነው የምታናግረው? ትፈታለች አለኝ እኮ ነው የምልህ። ቢሆንስ ወዳጅ ዘመድ ለመቼ ነው? ፈጠን ፈጠን አድርግላት ብዬ ነግሯሉ። እሱ ጠዋት ነው የወጣው፣ የትም አታገኘው። ይልቅ ጠዋት ጃምቦን ሂሳቡን ልሰጠው ሲሄድ ማታ እዳ እንዳለብህ መዝገቡ ላይ አይቻለሁ። ምን? ለምን አባ ለምን? እዳው አላልቅ ብሎን እንዴት እየተሰቃየን እንደሆነ ታውቃለህ አይደል? እኔ በዚህ በኩል ገፈግፋለሁ፣ አንተ በዚህ በኩል እዳ ታበዛለህ። ዳቦ ምን እያደረክን ያለው? ምን መሰለሽ አለሜ፣ ዳቦ አይሆን ስን ምርር ብሎኛል። እንዴ ቆይ አላሳዝንህም? ካርድ እንዴት ነው ያስገመቁት? አይተሽዋል? ታዩ ታዩ አግኝቼዋለሁ። ትቀልጃለሽ እንዴ? ለምንድን ነው እስካሁን ያለበሽው?
እኔ ግን ቤት መሄድ አልፈልግም። አሞኝ አይደለም ትምርት ቤት ይቀርውት እንዴ? ታዲያ ካላመመሽ ለምንድን ነው እስካሁን ከትምርት ቤት ይቀርሽ? እኔ በቃ ዝም ብዬ ነው። ዝም ብለሽ ከወንድምሽም ጋር ጣልታችኋል አይደል? አልተጣላን። እስከ ዛሬው ድካሜ የሴት ልጅ የሚያስፈልጋት እንዳትፈጽሙ ነበር፣ ግን አልተሳካልኝ። ማ ደግሞ ምን እያልሽ ነው? አሁን ከእኔና ከእሱ ጉዳይ ጋር ምን ያገናኝ? በደንብ አድርጎ ያገናኘዋል። ካላመላችሁ በሻከረ ስሜት ስትገለማመጡ እያየው አንቺም እሱም አልጣላንም እያላችሁ ከመዋሸት በላይ ምን የሴት ልጅ የሚያሴ ነገር አለ? እኔና እሱ ኩንም ማየትን ከሰላምታ መስማት አልፈልግም። ጤንኛ ከሆንሽ ወደ ትምህርትሽ፣ ከወንድምሽ ጋር ያለውንም ችግር ዛሬውን ፈታችሁ ማየት እፈልጋለሁ። ስማኝ አስናገር፣ ቆየኛ እንዴ? ምን ፍለጋ ነው ተከትለሽኝ የመጣሽ? ባለፈው የጠየቅኩህን ብር እንድትደበድበኝ ነው? እኔ ምን ሆን ብዬ ነው አንተን የምደበድብ? ባለፈው የጠየቅኩህን ብር እንድትሰጠኝ ነው። የለኝም። እናቴ እኮ በጠና ታማለች አስናገር። ያንን ሁሉ የቤተሰብ ብር ሰብስቤ አንጥቼ ሰጥቼ እናቴ በሞት አፋፍ ላይ ሆነ አሁን 5000 ብር የለኝም ብላ ትታምነኛለች። የለኝም አልኩሽ፣ የለኝም። ትላንት ስሜታዊ ሆኜ በተናገርኩት ነገር ተጸጽቻለሁ። ይቅርታ ልጠይቅ ነው የመጣሁት። ንግግርሽ ሳይሆን ሀሳቤን ለመረዳት አለመሞከርሽ ነው ያበሳጨኝ። ምን ላድርግ ወንድም ጋሽ? ተዩ ሁለተኛ ራሴን አጥፋለሁ የሚል ቀን ከአንደበትሽ ሲወጣ እንዳልሰማ ፕሊዝ። ምን ላድርገው? ከዚህ በኋላ እኔ ጋር የሚቀመጥበት ምክንያት አይኖርም። ሁሉንም ያደረኩት ለአንቺ ብዬ ነው። እድሜን ሙሉ ለፍቼ ለዚህ ያደረስኳት እህቴ ያሰብኩላት ቦታ ላይ እንድትደርስ ብዬ። ይሁን እንጂ ሀሳቤ የምወዳት እህቴ እንደሰጠኝን አልፈልግም። እናማ ከዚህ በኋላ ራስሽን ጠብቀሽ እንደፈለግሽ ሞት ትችያለሽ። ምን ደህና ወይ? ደህና ወይ? I'm
ቡና ስጪ እንደወረደ ደብል አድርጊ። ምን ነው ዛሬ ደግሞ ሰላምታ የለም? ሮዛ ቡና ስጪ። እሺ እንዴ ሰላም ይነሳህ ነገር ለውቀው ነገርኝ ንገረኝ እንጂ ባርቺ ከኔ የምትደብቀው ነገር አለ እንዴ? ማሚ ፍቅር ይዞኛል። ትርቲ መከታተል የምችላል መስል ያማል እንዴ? ማሚ አታቆርጪኛ። ወንድሞ ጓደኝነታችን እናወድድ በዚህም የተነሳሰመው ነው። ክላስ ነው ተጠቀ ስልክም በደውልላት አተነሱ ለአባባ ደግሞ ትምህርቴን እስከጨርስ ድረስ ምንም አይነት ነገር ውስጥ እንደማልገባ ቃል ገብቼ ነው። አሁን ግን ሳስበው የሚችላል መሰለኝ። ምክንያቱም መዲና ጥቻት መኖር አልፈልግም። አዎ ይሄ ነው ማሚ ሰሞኑን ጭንቅላቴን ሰላም የነሳኝ ነገር። ይሄ ቅጣም ባሩ የወጣ ንግግር ዝብርብርክ ያለ የእብደት ንግግር እንደዚህ አይነቱን ብሩክ ነው ያለቀው። ማሚ አታቋርጠኝ። እኔም አባትህም ከኤሌመንተሪ ጀምሮ ስንመክር የነበረውን ነገር ጭራሽ አትሰማማል ነው። ህይወትን ገና ሀብ ለመጀመርህ ነው። ህይወት ደግሞ ሁልጊዜ ምቹ አይደለች። እኛ ሰዎች ግን እጹብ ድንቅ የተባለ አይምሮ ባለቤቶች ነን አይደለ? ስለዚህ ትንሽ ችግር በገጠመ ቁጥር ተስፋ ከመቁረጥ ይልቅ መፍትሄው መፈለግ። ማንቺ ሁሉም ነገር መፍትሄ አለው። ሰው ሁሉ ግን እንዳንቺ አይደለም። ሁሉም ሰው ግን አይምሮ አለው አይደለም? አዎ። ይሄ ደግሞ በጣም ቀላል ነገር ነው። ዝም ብለ ነው የምታካብደው። እንዴ በዛሬ ጊዜ በሰዎች ላይ ከዚህ የበለጠ ስንት አይነት ችግር አለ? አቃለሁ። ይሄም ላንተ በጣም ችግር ነው። ጥሩ እሺ። ቀላል ነው። ወንድሟንም ያናግረዋለሁ፣ አግባባዋለሁ፣ አሳምነዋለሁ። በቃ አባተም ጋር አይደርስም። ትምርትን ማታቋርጥ አይሆንማ። ወንድሞን ካናገርሽ ይብስበታል። እንዴላም እሱ ለኔ ተው። ይሄ ትምርት ማቋረጥ ምናምን የምትለው ነገር ካይምሮ አውጥ። ደሞ እንደዚህ አይነት ልፍስፍስ ልጅ አላሳደግንም። ካልሽሽ ግን ምን ብለሽ ነው የምትናገሪ? ማን ወንድሞ? አዎ የምለውማ ይውልኝ ነው ወንድም። የዛሬ ልጆችን ነገር ታቀዋለ። ጧት ፍቅር ይዟቸው በማግስቱ ሻወር ሲወስዱ ይለቃቸው። ማሚ አይዞ ዲምናገሩን ያቃለው። ተረጋጋ። ኡሁ አምቢ ካለሽስ? አይለም እንኳን እቺን ስንት ነገር መፍታት ምን ይችላል ሰዎች ነን ታቃለ። ኦኬ እና ይሄ ያሳብድም። የምትወጁ ፍቅረኛሽ በፍቅር ያዘጋጀሽለት ማአድትቶ ሴት እግር ስር ተደፍቶ ሲሰቀሰቅ ማይቴ ሩዛ ጨርቅሽን አስጥሎ ያሳብድም። ሲስ ኪራጋ ረጋልል። እንዴት ነው እንደዚህ አይነት ነገር ይያዩ ረጋመለው? በፍጹም ረጋልል። የተነጋገሩት እኮ ስለምን እንደሆነ ገና አላወቅሽ። መቼም እግሯ ስር ተደፍቶ እንደዛ እየተሰቀሰቀ እያለቀሰ ስለ ስራ ጉዳይ ነው የሚያወራሽ ብለሽ ልታሳምኝኝ አትች። ቆሽሽዬ ግን በዚህ የተነሳ የምትጠየው ይመስልሻል? ወይ መጥላት ሁሳ እኔ እኮ ነፍሴ ምን ጥቅስ ከምትድረስ እኮ ነው የማፈቅረው። እንኳን ልጠላውና ደፍሬ መናገር አለመቻሌ እኮ ነው የሚያከነክነ። ሂጂ ያን ያህልም አታካብጅለት። ይሄ ሆዱ በድራፍት አረፋ የተነፋ ጉቶ ደግሞ ምን ሆነ ነፍስ ምን ጥቅ የሚያደርገው? ለእንደዚህ አይነት ጉቶ እንደዚህ ብክንክን ማለት አላናድድሽም? ለእንደዚህ አይነት ቆይ ግን ሶሲ ይሄንን ነገር ያደርጋል ብለሽ ትጠራጠራለሽ? ወይ መጠራጠር በዚህ በምናምን ተው በድግምቱ በምኑ ተብትቦ ይዞኝ እንዴት አድርጌ ነው የምጠራጠር? ሮዛ ሌላ ይቅርና አሁን ከደቂቃ በፊት ያየሁትን ነገር እኮ እንዴ ማመን እኮ ልቤ እኮ
እንዲህ አልቻልኩም እኮ ትዬ። እሱም አዝሮብኛል። ምን ማለት ነው? እንዲህ እኮ ነው የሚያደርገው። አያደርስ የሚሉ ጣጣ ከደረሰብሽ ሲያደርግ እያየሽው እንኳን አያደርገውም የሚል ምክንያት ፈጥረሽ ልብሽን ታጃጅ ያለሽ እንጂ ፍጹም ማመን አትች። ነው ምን ልታደርግ ያስበሻል? ግን እሱ ቢያቅተኝ እሷን ማናገር አያቅተኝ። አንቺ እኮ ያምሻል ደግሞ እሷ ምን አድርግ ልትያት ነው? ምላት እኔ ነኝ የማውቀው። እውነት ደፍሮ እንዲች አይነት ነገር ሞክሯት ከሆነ እኔ ነኝ የማውቀው። አሁን ለመጣሽ ምን ያህል ተጎዳ ለማየት ፈልገሽ ከሆነ ደስ ይበልሽ። ከምታስቢው በላይ ተጎድቻለሁ። ምን እያልክ ነው ብሩኬ? እኔ ነኝ አንተን ጉዳት የምፈልገው? ጉዳለው እኮ ብሩኬ። አትውጂ ብሩክ። አዎ ትውጂ ኖርማ ይሄን ያህል ጊዜ ጥለሽኝ አጠፊ ነበር። ስልክሽን ማጥተሽ አታሰሚኝ ነበር። ይኸውልህ ብሩኬ፣ እንደሱ እኮ አይደለም ንገርህ። ከዚህ በኋላ ስለ እኔ ደንታ ከሌሉ ሰው ጋር ብሩ ማሳለፍ ይፈል ያን ዕለት በሆስፒታላችን ያልተለመደ አንድ ትልቅ ክስተት ተፈጥሮ ነበር። ለግድያው መፈጠር ምክንያት የሆነው እሱ ሊሆን ይችል ይሆናል። ምንድነው እሱ የተፈጠረ ያልተለመደ አዲስ ክስተት? ይኸውልህ ኢንስፔክተር፣ ተገቢ የሆነ ሙያዊ ምርመራ ሳይደረግ ይሄ ነው ማለት ተገቢ ላይሆን ይችላል። ነገር ግን አንዲት ህመምተኛ በተሰጣት የተሳሳተ መድኃኒት ምክንያት ህይወቷ አልፏል። ታዲያ ይሄ ከነርሷ ግድያ ጋር ምን ይይዘዋል? በወቅቱ የታማሚዋ ባለቤት በስፍራው ነበር። እኛ እንዲያውም እሷን ለማትረፍ ስንራሯጥና ሳይሳካልን ሲቀር ከዘበኛው ጋር ግብግብ ፈጥሮ ወደ ቀዶ ጥገና ክፍል ውስጥ ዘልቆ ገብቶ ነበር። እንደሚመስለኛን ጊዜ አሁን በቁጥር ስር ያለችው ነርስ የተገደለችው ባልደረባዋን አንቺ ነሽ የገደልሻት ስትላት የሰማት ይመስለኛል። የህክምናው ስህተት የፈጸመችው ሟቿ ነርስ ነች ማለት ነው? ኖ እንደዛ ማለት አይደለም። ባልደረባው ግን እንደዛ ስትላት ነበር። ከዛ በኋላ የምትኛው ልጅት በአካባቢው አልታየም። ግን ዶክተር፣ ይህን ያልተለመደ ነገር እንዴት እርስዎ ሊነግሩን ፈቃደኛ ሆኑ? ነው ማለት አብዛኛው የእርስዎ የስራ ባልደረባዎች ይህን ነገር ለመናገር ፈቃደኛ ሆኑ ብዬ ነው። ይኸውልህ ኢንስፔክተር፣ የህክምና ስህተት ሲፈጠር ችግሩ በደንብ ተጣርቶ ችግሩን የፈጠሩ ሙያተኞች ተጠያቂ ሊሆኑ ይገባል የሚል እምነት አለኝ። ይሄ ደግሞ የኔ ብቻ ሳይሆን የአብዛኞቹ ሙያተኞችና የምሰራበት ሆስፒታል እምነት ነው። በጣም አመሰግናለሁ። ጥያቄን ጨርሻለሁ። ይቅርታ፣ የነርሷን ስም ሊነግሩኝ ፈቃደኛ ነዎት? አዎ፣ ለእናት ትባላለች። አብዛኞቻችን ሌሌ ብለን ነው የምንጠራት። አመሰግናለሁ ዶክተር። ኢንስፔክተር፣ ሁለተኛው አስክሬን ተገቢ ምርመራ ስለሚያስፈልገው መኪና ይዘጋጅ። አመሰግናለሁ።
ቆይ ለምን ማሽን አይች መጨክ እንደማልሽ ልያውቅሽ? ለምን በልክሱ ታስረኛለሽ? እንትስ እንደዚህ ሆኜ እየጨክነ ጥለይ ልትይልና እንዴት ፍቀጅልኝ? ይሄ ብሮኬ ስልክ የሚያጠፋው እኔም የጠፋው ጉግራ ግብት ብሎኝ ነው። ምንድን ነው ግራ የሚገባሽ? ተምራት ነገር ነው። በአባቴ ቦታ ቤተሰብ የሚያስተዳድረው እሱ እንደሆነ ታውቃለህ። ታዲያ ከእሱ ቃል ወጥቼ እኮ እናቴን እንዳላስከፋ ብዬ ነው። እና ከአሁን በኋላም አታገኘኝም ማለት ነው? በኋላ ከኔና ዋንተ መሀል ማንም አይቀርም። ታምራትም አብረን እንድንሆን ፈቅዶ። ታምራት አብረን እንድንሆን ፈቀደ? እውነትሽ ነው መዴ? ማለት የሞገስ ፍቅረኛ ነው። ግን በጤና ነው? ምን ይሆንኩት? እንዴ የጠላት ወረዳ ይመስልህ ሁሉን የምትወርድበት? አዎ እግዚአብሔር ይመስገን በጤና ነው። እኔ ትላንት በእጅ ላይ ምንም ባልነበረ በዛ ቀውጢ ወቅት ችግርህን አይቶ ለማለፍ የሚበረታ ልባጥች የረዳሁን ሰውዬ አስናቀ ተው ተው ከዘሬ ምንም ቅንጣት ሳላስብ ያለኝን ሰጥቼ እዚህ ያደረስኩ ሰውዬ ዛሬ በተራ እኔ ተቸግሬ አንተ ፊት ስቆም ትከፈትረኛለህ ብዬ አስቤ አላውቅም። እና አሁን ከበድ ያለ ነገር ልነግር ነው። ከበድ ያለ ነገር ነገረኝ።